ተወስኗል። ልብ ያለው ሰው ይስማ ምህረትም ቅጣትም አሁን ተወስኗል ልብ ያለው ሰው ይስማ ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስ ጸላ ቤተሰቦች በመላው አለም የምትኖሩ እህት ወንድሞቼ በሙሉ በልብል እግዚአብሔር ስም እንደምንሰነበታችሁ እንዴት ናችሁ ስራ ኑሮ ጤና ሁሉ መልካም ነው አይደል እግዚአብሔር አምላክ ከሁላችን ጋር ይሁን የአባቶቻችን አምላክ እግዚአብሔር በቸርነቱ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሂዶውን ይጠብቅልና መብርሃን እግዝእትነ ማርያም ምልጃ ቃል አይለይን የቅዱሳን ቃል ኪዳናቸው ምልጃ በረከታቸው ለእኛ ለምናምን ለኦርቶዶክሳዊ ተዋሂዶ ልጆች እጽፍ ድርብ ይሆንልን ተወስኗል ልብ ያለው ሰው ይስማ በሚል ርዕስ ዛሬ መጥቻለሁ እስከ መጨረሻው አብራችሁን ከቆያችሁ ስለ ውሳኔውና እግዚአብሔር ስለሚያደርገው ነገር ከአባቶቼ የሰማሁትን ከመጽሐፍ ያገኘሁትን የምነግራችሁ የማካፍላችሁ ይሆናል ልክ እስከ ዛሬ እንደማካፍላችሁ አብራችሁኝ የምትከታተሉኝ በተለያየ አለመሆናችሁ የዚህ ዛርስ ጠላ ቤተሰኛው ዩቲብ ቤተሰቡ ናችሁ የምትከታተሉ እህት ወንድሞቼ እናት አባቶቼ በሙሉ ሁልጊዜ ጊዜ እንደማመሰግናችሁ እንደማከብራችሁ ሁሉ አሁንም ላመሰግናችሁ እወዳለሁ ለዚህ ዛርስጠላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ ቤተሰቡ ኑ ቪዲዮ ደግሞ እንዲታይ ከወደዳችሁትና መልካም ፈቃዳችሁ ከሆነ ከበጎ ሀሳብና ከቅናነት ላይ ካድርጉት ለሌሎች ወዳጆቻችሁም እንዲዳረስ አድርጓቸው በተረፈ እግዚአብሔር ያክብርልኝ የቅዱስ ጊዮርጊስም ቤት እየሰራን ነው ጥሩ እየሄድን ነው ክበሩልኝ በረከቱ አይለያችሁ ቢሮታዊትን የታደገ ሰማዕት ቅዱስ ጊዮርጊስ እናንተንም ከስጋ ፈተና ከጋንት ጾር ከጥላት አሽከላ በመልጀው ደርሶ ይታደጋችሁ ያድናችሁ የክፉ ሰሪዎችን ወጥመድ መተትና ክፉ ስራ አዎ በቃል ኪዳኑ መሰሪዎችን ሁሉ የሚያሸንፍ የአጋንንትን ስራና አሰራር የሚያጠፋ ቃል ኪዳን የተሰጠው ሰማዕት ነው በየቤታችሁ ያለውን ጎደሎ አስወግዶ የመበለቷን ቤት በበረከት አትረፍርፎ የደረቀው ምሰሶ እንዳለመለመ የእናንትንም ቤት በበረከት ያትረፍርፈው በፍቅር ይሙላላችሁ ይሙላልን እግዚአብሔር ከሁላችን ጋር ይሁን አሁን ነገር አላብዛባችሁ ወደ ዕለቱ ትምህርታችን እንሄድ ተወስኗል ውሳኔ ምንድን ነው ልብ ያለው ሰው ይስማ ተወስኗል እህት ወንድሞቼ እርግጥ ስለ ውሳኔ ብዙ እህት ወንድሞች ብዙ በተለያየ መጽሐፍ የሚጽፉ ቻናል ያላቸው እንዲሁ በማህበራዊ ሚዲያም የሚያስተምሩ መልካም የሆነውን ነገር እና በጎን ነገር የሚያስተምሩ እህት ወንድሞች አሉ አሁን ግን የእግዚአብሔር ውሳኔ ተወስኗል ማለት አንዳች ነገር በምድር እየተከወነ ያለው ነገር ሁሉ በእግዚአብሔር ፊት የተወሰነና የታወቀ ነው የተሰወረ ነገር በእግዚአብሔር አንዳች ነገር የለም ምክንያቱም እግዚአብሔር ማይህዋን ነው የተሰወረውን የሚያውቅ አምላክ ነው አለምን አሳልፎ የሚኖር ዛሬም ያለ ትልቅ አባት ነውና ይህ ጊዜ እንደሚሆን እሱ ያውቃል። ይህም ጊዜ ደግሞ የውከት የትርምስ የፍቅር የጠፋበት ጊዜ እንደሚሆን ያውቃል ይህንን የሚያውቀው መቼ ነው ካላችሁኝ ገና አለም ሳይፈጠር ባህሪውን ባህሪው እያመሰገነው እያለ ሰማይና መሬት ጨለማና ብርሃን የሚበሩት የሚሽከረከሩት በወዳቸው የሚሳቡት እንስሳት ሁሉ ሳይፈጠሩ ሁሉም ዛፍ ሁሉም እንስሳ ስም ሳይወጣለት ያን የጨለማና ብርሃን ሳይባል በሰባቱ ዕለታት ፍጥረት ሳይጀመር ይዛን ጊዜ ሁሉን የሚያውቅ እግዚአብሔር ያውቀዋል ወስኖታል ታዳ ስለወሰነው ውሳኔውን ምን ብሏል በዘመን ለምንኖር ለእኛ እሱ ሁሉን በባህሪው ስለሚያውቅ እኛ ስጋል ለለበስነው ሰዎች እንዲደርሰንና እንድንረደው ሁናቴውን እንድናውቅ ትርጓሜው እንዳይጠፋን ክፉ ቀን ሲመጣ እንዳንሸበር አባቶቻችን ጥንት ነቢያትን እያስነሳ ያናግራቸው ነበረ ነቢያትን አስነስቶ የማያአይ ጥፋት እንደሚመጣ አስነገረ በሰባሰዶም ጊዜም በባቢሎን ህዝቦች ጊዜም ከዛም ወዲያ ባሉ እስራኤላውያን ሲማረኩ ነቢያትን እያስነሳ ትንቢት እንዲናገሩ ያደርግ ነበረ ዛሬም በሀገራችንና በመላው ዓለም ሁከት በስቷል ይህ ነገር እንደሚሆን ቀድሞ እግዚአብሔር ያውቃል ነገር ግን እኛ ስጋ የለበስነ ሰዎች አናቅም እግዚአብሔር ደግሞ እኛ እንዳንጠፋ መልካም የሆኑትን አባቶች አዘጋጀልን እግዚአብሔር አንዲትን ሀገር ያለ ደግረኛ ያለ መልካምረኛ አይተዋትም ይላሉ ነቢያት የሀገራችን የኢትዮጵያ መተርጉማን ሊቃውንት ታዲያ በሀገራችን በኢትዮጵያውን ሁከት ሞልተዋል ሰላም የለም ፍቅር የለም አንድነት የለም በመላው ዓለምም እንደዛው ነው ከመላው ዓለም የምትለዩዋ የኢትዮጵያ ነገር ግን ውሳኔዋ እየደረሰላት ጊዜዋ እየቀረበ ነው ደስ ይላችሁ ደስ ይበላችሁ ላችሁ ወዳለሁ ምክንያቱም ኢትዮጵያ ሰላማዊ ስትሆን ህዝቦቿ በሰላም ወተው ሲገቡ ሌላው አለም ሰላም ይሆናል አንዳንድ ጊዜ በማወቅ በማወቅም ይሁን ባለማወቅ እንጃ። ኢትዮጵያ ሲባል የሚከፋችሁ ከሌላው ሀገር በምን ተለይታ ነው ሰው እየተቃጠለባት እየሞተባት የምትሉ አላችሁ ዛሬ ስላያችሁ ነው እንጂ ካሁን በፊት በሀገራችን ስንት መከራ እንዳለፈ ብታውቁ ኑሮ እንደዚህ አትሉም ነበረ ያለማወቅ ከሆነ ጭፍን ጭፍንጥላቻ ከሆነ ግን እሳቱ የሚበለው ጭፍንጥላቻ በልባቸው የነገሰባቸውን ነው እና እንዳይበላችሁ ተመለሱ ላለው እኔስ እውቀቱም ብቃቱም የለኝም በእግዚአብሔር ቸርነት በእናት በአባቶቼ በእህት ወንድሞቼ በእናንተ ጸሎት በምብራን ምልጃና ረድኤት አለሁ እንጂ እህት ወንድሞቼ ውሳኔው ተወስኗል የጨለመው ዓለም አበጋዞች ምዕራባውያን ሶሪያ እንደበደቡ የነ ቅዱስ ኤፍሬም ሀገር ስለሆነች ቦታውን አጥፍተው የጥንት ቤተ መቅደስ ያለበትን ቦታ በቱርክ ሁሉ ያሉትን በጦርነት እያነሱ የድሮ የጥንት ነዋይ ቅድሳትን ከሰማ የወረዱ አክሊላት ያሉበትን ገዳማት እየመዘበሩ ክርስቲያኖች በአምላካቸው እንዳይመኩ ጠባቂ እንዲያጡ ያን ኪዳን እንዳያውቁት ጦርነት እያስነሱ ነዋይ ቅድሳትን ይመዘብራሉ ከዛ ይህንን አድርገው ከጨረሱ በኋላ የኢትዮጵያ ክፍል ወደሆነችው የመን መጡ የመን መጥተው የመንን የምታውቁ እህት ወንድሞቼ አውርታችሁኛል ባይንም ተገናኝተን የተጫወትናለን እግዚአብሔር ድጋሚ ላይነ ስጋ ብቃን ባላችሁበት ሁሉ ይጠብቅልኝ በተለያየ አለመሆናችሁ እየተከታተላችሁኝ ያላችሁትን ሁሉ እግዚአብሔር አምላክ በምረት አይኑ እናንተን ይጠብቅልኝ ይደግፍልኝ ይላለሁ የመንን አንድ አሸባሪ ቡድን አስነስተው አተረማመሷት የጦራው ድማ አደረጓት ዋናው ዓላማቸው አሸባሪውን መደገፍና የሆነ ግሩፕ ስም ሰጦ ከተማዋን ለማወቅ አይደለም ምክንያቱም የኢትዮጵያ ክፍል የነበረችዋ የመን ታቦተ ጽዮን ስትመጣ የመን አካባቢ አርፋ ነበርና ያንን ሊያስረዳ የሚችል ምስጢር እንደፈለግን እንድንቆፍር የፈለግን ቦታ ላይ ኬላ ጥለን ነዋ ወይም ደግሞ የጥንት ቅርሶችን ለመመዝበር ከኢትዮጵያ ጋር የሚያያይዝ ፋይልና ሰነድ በምድር ተቀብሮ ይኖራል ብለው በማሰብ አደረጉ የፈለጉትን ያክል መዘበሩ አሁን ሁሉም አለም አንድ አይለ ያነጣጥሯል ያው እግዚአብሔር ምስክር የነውን የሆነቱን ነው ብነግራችው ኢትዮጵያ ላይ እናም የኢትዮጵያ ቁንጅና የኢትዮጵያ ውበት የኢትዮጵያ ክብር የኢትዮጵያ ምስጢራዊነት አረማዊውንም አማኙንም ቀልቡን ጣል አድርጎ እንዲከታተላት አድርጉ ባይነቁራኛ ይጠብቃታል ማን ነው የሚጠብቃት እግዚአብሔር ማን አስከበራት እግዚአብሔር ማን የሚጠብቆትን ቅዱሳን በውስጡ አስቀመጠ እግዚአብሔር ማን የቃል ቃል ኪዳኑን በኢትዮጵያ እንዲቀመጥ ፈቀደ እስከ ለተምጻት ድረስ እግዚአብሔር መስቀሉ በኢትዮጵያ መሬት እንዲኖር ማንፈቀደ እግዚአብሔር ሰማያዊ ዜማ በኢትዮጵያ ምድር እንዲገለጽ ማንፈቀደ እግዚአብሔር ይሁሉ ምስጢር ያለባት ሀገር ናት የዮሐንስ መጥምቀ መለኮት አጽም ያለባት የነ ቅዱስ ጊዮርጊስ የቅዱስ ጊዮርጊስ አውራጣት የነ አር አርሴማ አጽም ያለባት ሀገር ይቺ ሀገር የኛ የሁላችን ሀገር ኢትዮጵያ ትባላለች ዲያቢሎስ ይፈራታል የዲያብሎስ ወዳጆችም ተንቀጥቅጠው ይፈራሉ ታዳ ውሳኔው ተወስኗል ማለት የጨለመ ውሳኔ ያለ የድል ውሳኔ ያለ ሌላኛው ዓለም እየተተመሰመሰ ነው ጥቁር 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 ቀለም የተቀቡ ለአፍሪካ መልካ ምድር የሚመቹ መሳሪያዎች ከትልቅ ተመዘግዛጊ ሚሳኤል እስከሚተኮስ ታንክ መኪና ድረስ ቀለማቸው ተቀብቶ ሀገራችን ውስጥ ገብተው ለመመዝበር ወስነው ጨርሰዋል የሰይጣኑ አበጋዞች ያዝ እንግዲህ ያውን አላበዛባችሁም ልብ ብላችሁ ስሙ እነዚህ ሁሉ የወሰኑት ምንድን ነው ኢትዮጵያን በአራቱም ማዕዘን መውረር እሳቱንና እሾሁን በሰሜን ኢትዮጵያ ክፍል መለኮስ ይሄ የሚለኮስ እሳት እግዚአብሔር ካልመለሰው በስተቀር መሃል ሀገር ይገባል እስከዛሬ ብያችኋል አቅምኔ ይህን ግን የሚያቆሙ ደግሞ አርበኞች ይነሳሉ እንግዲህ ያዙ አባማህ ኢየሱስ ሲናገሩት አንዴ የሰምቻለሁ የጎጃሙን ትተን የረቡን እናው ጋ ሶስት ቀን ጨልሞ በአራተኛው ነጋ ይልሃል ይሄ ነው የርብ ጦር በባለፈው ወያኔ እና ከዚህ ያለው የብልጽግና መንግስት ሁለቱን ክርስቲያን ወንድም ለማጫረስ ባደረገው ጦርነት ጋሳኝ የሚባል አካባቢ አማራ ክልል ደቡብ ጎንደር ላይ ስለተመለሱ ርብ ያ ይላሉ አይደለም ርብ ማለት አለም ሰጋ የሚባል ትልቅ ተራራ አለ ከዛ ተራራ በስተ ምዕራብ አቅጣጫ ለጥ ያለ ሜዳ አለ ያ ሜዳ በሙሉ የርብ ሜዳ ይባላል ቦታው ተሰድሮ በታንክም ይሁን የጨበጣ ውጊያ ለመዋጋት የሚመች መልክዓ ምድር ነው ታዳ ይሄ ጦርነት ሲያበቃ ሰላም ይሆናል ይባላል ይሄ ጦርነት ከሚደረግበት ምዕራባዊ አቅጣጫ ሰሜናዊ ምስራቃዊ በአራቱ ማዕዘን ምስጢራዊ የሆኑ የጥንት ሰነዶች ከነ ዮቶር ከነ ጋራ የተያያዘ እና ከጻድቁ ሄኖክ ጋራ የተያያዙ ብዙ ምስጢራት ያሉበት ቦታ ነው ታዳ ይህንን ቦታ በሳይንቲስቶቻቸው ሁሉ ፈልገው መጽሐፎቻችን በገንዘባቸው ገዝተው የቃል ኪዳኑን ታቦት በእኛ ወዳሞች እየተሸጡ እነሱ በገንዘባቸው አግዘው አዩ ምንም አይነት የሚፈልጉትን መረጃ ማግኘት አልቻሉ ስለዚህ ያለው አማራጭ እንደይመን የጦር አውድማ ያደርጉና ሲያበቁ ልክ እስከ ዛሬ ሲባል እንደነበረው ሰላም አስከባሪ መስለው ገብተው ሀገርዋን መመዝበር ነው እነሱ ይህንን ውሳኔ ነው የወሰኑት ይህ ውሳኔ ግን ይሳካላቸዋል ማለት አይደለም ፈጽሞ አይሳካላቸውም ሕያው እግዚአብሔር ምስክር ነው የዛን ጊዜ አሁን በየቦታው በመንደርና በጎጥ ያክስቱን ልጅና የህቱን ልጅ ጠልቶ ከጎረቤት ጋር የማይስማማው ሁሉ ራሱን የሚገል መሳሪያ ታጥቆ እኔ ነኝ የሚለው አደለም ነጻ የሚያወጣል የዛን ጊዜ የፋኑኤል ወዳጆች የሰማይ ሰራዊት ልጆች ይነሳሉ ማለት ትጓሃን ናቸው አይናቸው እርግባይልም ትጋሃ ሌሊት ያድራሉ ማለት በጸሎት የሚተጉ ናቸው አይናቸው እርግብ ባይልም ማላቸው ስጋ የለበሱ መላእክት ማለት አገራቸውን ኢትዮጵያን ለመጠበቅ የአባቶቻቸውን አደራ በቃል ኪዳን ይዘው የሚጠብቁ አርበኞች እኛን የሚያውቁነ ጀግኖች እነሱን ግን እኛ አናውቃቸው መቸም ቢሆን ማለት ነው ታዳ እነዚህ ይመጣሉ በአለም ላይ ሁሉ የለም የተባለ መሳሪያ ሊቀራመቱብን ይፈልጋሉ ታዳ እነዚህ አርበኞች ቅዱስ ጊዮርጊስን ይዘው በአድዋ ጦርነት ያሸነፉ ኢትዮጵያውያን አባቶቻችን ልጆች ናቸውና መስቀሉን ይዘው ተሸክመው የሚዘምቱ የአባቶቻችን ልጆች ናቸውና የቃል ኪዳኑን ታቦት ይዘው የሚዘምቱ የጀግኖች ልጆች የሃይማኖተኞች ልጆች ናቸውና እነዚህም የሚኖሩት በመለዋ የኢትዮጵያ ክፍል ነው አሁን እንደሚባለው የአውሮፓ የመከፋፈል እና አንድነት የማይወደው የዲያብሎስ አሰራር ደቀ መዛሙርት የሆኑት እንደሚሉት የሚከፋፈሉ አይደሉም በኦሮሞም አሉ በጉራጌው በአፋር በሶማሌ በትግራይ በአማራ በሐረር በሶማሌ ወዘተርፈ ብቻ የኢትዮጵያ ክፍል አፍሪካ ውስጥም ፈረንጃ ሀገርም አሉ እነዚህ ሁላቸው ያኔ ይጠራራሉ ይሰባሰባሉ አባቶቻቸው እንዳደረጉት የአባቶቻቸውን ቡራኪ ከተሰወረው ዋሻ ውስጥ ገብተው ውራኪያቸውን ተቀብለው ይነሳሉ በላይ የሚበረውን በስር የሚሽከረከረውን ሁሉ ሽባ ያደርጉታል ጦር ይዘው የሚዘምቱ አይደሉም በውራኪያቸው ብቻ በማተቡ ጊዜ ሰማዕተ ልዳ ወፋርስ ቅዱስ ጊዮርጊስ ድራጎንን ባየው ጊዜ ቢሮታዊት ከዛፍ ላይ ታስራ ድራጎን ወንዙን ድምፁን እያማታ ይመጣ ነበረ ቢሩታዊት ሊበላ ድራጎን እሳት የሚተፋ በትንፋሹ ደግሞ ከውሩቅ ያሉ በራሪ ወፎችንም እንስሳም ሊሆን ይችላል ካፉ በሚወጠው እሳት ጠብሶ የሚበላ ክፉ አውሬ ነው ቅዱስ ጊዮርጊስን ቤሩታዊት አንተ ወጣት ነህ ከዚህ ሂድ አለችው እኔ ሰማአቱ ቅዱስ ጊዮርጊስ ነኝ ሰማአቱ ለኢየሱስ ክርስቶስ ነኝ የኢየሱስ ክርስቶስ ሰማአት ነኝ የኢየሱስ ክርስቶስ ወታደር ነኝ አላት እናትሄድም አለችው አልሄድም ለምን አንችን ለደዳጎኑ ሰጥቼሽ አልሄድም ምክንያቱም የእኔ አምላክ ሁሉን የፈጠረ ስለሆነ ከእሱ ትእዛዝ የሚያልፈ ፍጥረት የለም አላት እሷም ጠበቀች ከላይ እየመጣ ገና እሷ ከታሰረች በዛፍ ላይ ያሉትን ወፎች ሳይቀር በትንፋሹ የሳበ የሚወጠው ደራጎን ቅዱስ ጊዮርጊስና ሱ ሲተያዩ ሰማእተ ልዳ ወፋርስ ቅዱስ ጊዮርጊስ ምን አለ በስምአብ ወወልድ ወመንፈስ ቅዱስ አዱ አምላክ ብሎ አማተበ የደራጎኑ ሰውነት ሁሉ ሽባ ሆነ እዛ አለ እየተለሞሰም ተኛ እሱም በጦር ወገው ከዛም ጀሩቶዊትን ፈታትና ወደ ከተማው የጎትታት የጎትታች እንድትወስደው አዘዛት በዛም ላይ እሷም በጊዮርጊስ አምላክ አምና የቢሩትን ሰዎች በጊዮርጊስ አምላክ አመኑ ምንልላችሁ ፈልግ የመሰላችሁ ድራጎንን የሚያመልኩት የድራጎን ስራ የሚሰሩት ጸረ ኦርቶዶክሳዊ ተዋሂዶ ቤተክርስቲያንና ጸረ ኢትዮጵያውያን ድራጎንን መስለው አሰፍስፈዋል ከኛ የተወለዱ ክፎች ጡት ነካሾች ከውጭ የሚላላኩ ባንዶች ውጭ የሚመጡ ደግሞ የዘንዶ አበጋዞች እነዚህ ሁሉ በንድ ሁነው የዘንዶውን ስራ እየለቃቀሙ ማለት እውነተኞቹን በበረሃ የሚቀመጡትን ዝም ብለው በትትና የሚቀመጡትን ሁሉ እያፈኑ ይገላሉ ጊዜው የደረሰ ጊዜ ግን እነዚህ አሁን የምላችሁ የኛ አባቶች ይመጣሉ እነሱ ሲመጡ ሚሳኤል አይተኮስም ታንክም መትረጊዝም የሚሆን መሳሪያ ቢሆን አይተኮስም ሲፈልግ በዛው ጸጥ ይላል ሳይፈልግ በአየር ላይም ተንሳፎ ይቀራል እናም ውሳኔው ተወስኗል ማለት ኢትዮጵያን የሚታደጓትም ተዘጋጅተውልናል አሉና አባቶቻችን እናቶቻችን ቅዱሳን አነስትውላሉ አምላክን ኢትዮጵያን ለማተራመስ የሚፈልገው ዲያብሎስም በጋሻ ጃግሬዎቹ አማካኝነት ተዘጋጅቷል የነሱ ዝግጅትም ብላችሁ ነው ይቀራል የኢትዮጵያ ከፍታና አንድነትም ይመጣል አንዳንድ እህት ህት ወንድሞቼ እንደው እንደዚህ ይያልክ እያወራህ ያማራውን حزب ሽባት አድርገው ይልቁን ሲዘጋጅ ይታጠቅ ትሉኛላችሁ እውነት ነው እኔም ፈቃዴ ነው ይታጠቅ ይዘጋጅ ግን ክላሽ ይዞ ወንድሙን ጠቁሞ አሳልፎ ለሞት እየሰጠ ከሆነ ይህን ዝግጅት ገንዘብ ባታደርጉት መልካም ነው ምክንያቱም የሚተርፉት ይነን ዝግጅት የተዘጋጁ ሳይሆን መንፈሳዊ ዝግጅት የተዘጋጁት ናቸው በሃይማኖታቸው ጸንተው በምግባር የቀኑና መልካሙ ነው እግዚአብሔርን ሁል ጊዜ ጠዋት ማታ በምስጋና የሚጠይቁ የመብርሃን ወዳጆች የሆኑ ኢትዮጵያን የሚወዱ ኢትዮጵያውያንን ያለመከፋፈል የሚያፈቅሩ ናቸው እነዚህ ደግሞ በመላው ዓለም ያለውን ህዝብና አይደለም የሰው ልጅ እጽዋትን ሁሉ ምግብን በጊዜው እንዲሰጣቸው ወንዞች በወቅቱ እስካፋቸው ድረስ እንዲሞሉ የምትጸለየዋ የኦርቶዶክሳዊ ተዋሂዶ ቤተክርስቲያን ልጆች ናቸው ታዳ እነዚህ ውሳኔው ስለተወሰነ ተዘጋጅተዋል እነዚህ ደጋጎች የመንፈስ ቅዱስ ማህተም አለባቸው የመንፈስ ቅዱስ ማህተም የሚሰጣቸው በግብራቸው በግብራቸውና በስራቸው ነው እንጂ የሆነ ሰው ክሊክ ስላደረጋቸው ስለመረጣቸው ወይም ደግሞ ከሆነ ሰው ጋር ወዳጅ ስለሆኑ አይደለም ስለዚህም መንፈሳዊ የሆነውን የመዳኛና ክፉ ቀን አልፎ ከደግ ጊዜ ለመድረስ የእግዚአብሔርን ቅብአ መንፈስ ቅዱስ የእግዚአብሔርን ጥበቃ ለማግኘት እግዚአብሔር የሚወደውን ስራ በማድረግ ልንገኝና ልንመረጥ ነው እንጂ የሚያስፈልገን በብልጠት በስጋ ሩጫ በፍልስፍና አንዳች የሚሆን ነገር የለም ሰላማዊ ጊዜ እንደሚመጣ ደጋግሜ ይነግሬያችኋለሁ ስለዚህ ከእናንተ የሚጠበቀው መልካም የሆነውን ነገር ብቻ ያለመጠራጠር አድርጉም ያኔ አጋንንት ጦሩን ዘርግቶ ጋሻ ጃግሬውን ሰራዊቱን አስከትሎ ሊፈትናችሁ ይመጣል በኑሯችሁ በትዳራችሁ በሃይማኖታችሁ በስራ ቦታችሁ ወዘተርፈ እግዚአብሔርን እንድታማርሩት በረከስ ስታደርጉ ተመስገን ካላችሁማ እግዚአብሔር የሚወደው ስራ ነው ስለዚህ እሱ ምን ያደርጋል አንድ በረከት ስታደርጉ ሌላ ፈተና በሆነ ሰው ፈረስ አድርጎ ጋልቦ ይመጣባቸዋል አሁንም ተመስገን በሉ ስትተኙ እግዚአብሔርን ተማጽናችሁ ተኙ ስትነሱም እንደዘው ከቢሮችሁ ስትገቡ በስማ አንበሉ ከቢሮችሁ ወጣችሁ ስትራመዱም ስመ እግዚአብሔር መጥራታችሁን ወደኋላ አትበሉ በፍቅር በአንድነት በልባችሁ ቂም ጥላቻ መጠራጠር አይኖር ይህንን ያደረጋችሁ እንደሆነ የአባቶቻችን አምላክ እግዚአብሔር አባቶቻችን የጠበቀ እና የታደገ መንፈስ ቅዱስ እናንተንም እኛንም ሁላችን ይታደገናል ስለዚህ ተወስኗል ማለት ያ የክፉ ቀን የአመዳይ ዘመን ማለት የሶስት ቀን ጦርነት ይሄ ጦርነት ሶስት ቀን ይሁን ሶስት ዓመት ይሁን ሰላሳ ዓመት ይሁን እግዚአብሔር ነው የሚያውቀው እንዲያጥርልንና መልካም ጊዜ እንዲመጣልን ግን ማድረግ የምንችለው እኛ ግራኝ ሀመድ ለሰላሳ ዓመት መጣ ኢትዮጵያውያን ለመቤታችን አመለከቱ በእመቤታችን ምልጃ 15 ዓመት ሆነ 30 ተቀንሶ አሁንም ቢሆን የመከረውን ጊዜ እንዲያጥርልን እኛ ኢትዮጵያውያን የአስራት ልጆቿናና ለመብርሃን በምልጃ መጠየቅ መቻል አለብና ይህንን ስናደርግ ከውሳኔው እንደርሳለን ማለት ኢትዮጵያ ድል አድርጋ በክብር ከፍ ስትል እንደርሳለን እናያለን ለዛ ዘመን እንድንደርስ እግዚአብሔር አምላክ መልካም ፈቃዱ ይሆንልን ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ በረድ ፈጠነ ነበርኩ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ እንግዲህ ለዛሬው አጥር አድርጌ ያቀረብኩላችሁ ቪዲዮ ይህንን ይመስላል እንደወደዳችሁት ተስፋ አድርጋለሁ ለሌሎች እህት ወንድሞች እንዲዳረሱ ደግሞ አጋሯቸው አብራችሁን ስለቆያችሁ እግዚአብሔር ያክብርልኝ የሰማአተ ለዳ የቅዱስ ጊዮርጊስ ስራ እንደቀጠለ ነው አሁንም እንደተለመደው አድራሻ ዲስክሪፕሽን ቦክስ ላይ እና የመጀመሪያ የኮሜንት መስጫ ቦታው ላይ አስቀምጥላችኋለሁ እግዚአብሔር ከሁላችን ጋር ይሁን ተወስኗል እውነት ነው ኢትዮጵያ ማንም ማንም ሰው ቆፍሮ የማያገኘውን ምስጢር እንዲጠብቁ ከእግዚአብሔር ጥንት የተሰጣት አሁንም ደግሞ ያና ደራ የተቀበሉ ልጆች ያሏት ሀገርናት ቤተክርስቲያንም እንደዚሁ ናት ማንም ሰው እዚህ ጋር ምናምን ትርምስ አይጥ ስለበዛ እንዳትሸበሩ ክርስቲያኖች እውነቴን ነው ምነግራችሁ ማምላክን ሰላም ሁኑልኝ በሌላ ቪዲዮ እስከምንገናኝ